በተረሱ ቤቶች ውስጥ የተገኙና ሰዎችን ወደ ሚሊዮነርነት እየቀየሩ አስገራሚ ነገሮች በጥንት ጊዜ የተሰሩ መገበያ ገንዘቦች የጥበብ ስራዎች ሆኑ ሌሎች በርካታ ነገሮች በዚህ ጊዜ በወቅቱ ከነበራቸው ዋጋ በብዙ ጥፍ በመብለጥ ሚሊዮን ዶላሮችን እያወጡ ይገኛሉ ታዲያ በድሮ ጊዜ ሰዎች ሲኖሩባቸው የነበሩ ቤቶች ውስጥ አሊያም በግቢያቸው ውስጥ ከሰዎች ንብረቶቻቸውን ለመደበቅ ሲባል መቅበር ወይንም መደበቅ እየተለመደ ነው ሰዎች ደብቀዋቸው ያለ ፉት ነገሮች የከበሩ ማዕድናት ወይንም ሌላ ነገሮች ሊሆኑ ይችላሉ እነዚህን ማዕድናት በቤታቸው ውስጥ ወይንም በጓሯቸው ከቀበሯቸው በኋላ በተለያየ ምክንያት በድጋሜ ንብረቶቻቸውን ከቀበሩባቸው ቦታዎች ላይ ሳይወጡ ህይወታቸው አልፏል እነሱ ከሞቱ በኋላም ቤቶቻቸው ለዘመናት ማንም ሳይገባባቸው ተዘግተው የኖሩ ሲሆን በድጋሜ እነዚህ ቤቶች በሌሎች ሰዎች ሲከፈቱ ለስራ ተፈልገው ሲፈርሱ ሆነ በሌላ መንገድ ቤቶቹ ሲፈተሹ ውስጣቸው የተቀበሩት ውድ ማዕድናትና የጥበብ ስራዎች ተገኝተዋል ውድ የዜና አዲስ ተከታታዮች እኔም በዛሬው ቪዲዮ በድንገት ተዘግተው ከነበሩ ቤቶች ውስጥ በርካታ ሀብትን የሚያስገኙ ውድ ነገሮችን ያገኙ ሰዎችን ላስቃኛችሁ በቅድሚያ ግን ወደዚህ ቻናል አዲስ ከመጣችሁ ሰብስክራይብ በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ ቪዲዮውን ቀለል አድርጋችሁ ላይክ በማድረግ ጀምሩት አምስተኛ ጎልድ ኮይን በድሮ ነገስታት ዘንድ እንደ መገበያ ገንዘብነት ከሚያገለግሉ ነገሮች ዋነኛው ወርቅ ነው በተለይም ነገስታት ከነገስታት ጋር ለሚያደርጉት ግብይት በብዛት የወርቅ ሳንቲሞችን ይጠቀሙ ነበር ታዲያ ከመቶ ዓመታት በፊት ምድር ላይ በርካታ የወርቅ ሳንቲሞች ቢሰሩም አሁን የምንጠቀምባቸው ብሮች ከመጡ በኋላ ሳንቲሞቹ ከገበያ ወጥተው ያሉበት አይታወቅም አንዳንድ ሰዎችም በቤታቸው ውስጥ ከቅድመ አያቶቻቸው ሲወራረስ የመጣ አንድ ሳንቲም በማግኘታቸው ብቻ ህይወታቸውን ሲቀይሩ ይስተዋላል ዛሬ ግን ምድር ላይ ተቀብረው በድንገት ከተገኙ የወርቅ ሳንቲሞች ሁሉ በብዛት በሀገር አሜሪካ ካሊፎርኒያ ውስጥ የተገኘውን ላስቃኛችሁ እስካሁን የዚህን ያክል ብር የሚያወጣ የወርቅ ሳንቲም በአንድ ቦታ ላይ ተከማችቶ ተገኝቶ አያውቅም ዜናው ከአመታት በፊት የበርካቶችን ቀልብ እየሳበና በብዙ ሚዲያዎች ላይ እየተዘገበ ነው ሳንቲሞቹን ያገኟቸው በወቅቱ ለደህንነታቸው በመስጋት ስማቸው እንዳይገለጽ የፈለጉ ባልና ሚስቶች ሲሆኑ እነሱ እንደሚሉት በአንድ ወቅት በባህር ዳርቻ አካባቢ በድሮ ጊዜ የተሰራ ቤት ገዝተው ለመኖር ወደዚያው ያመራሉ ታዲያ ብዙም ሳይቆዩ በቤታቸው አቅራቢያ የተቀበረ ብረት ያያሉ እነሱም ምን እንደሆነ ለማጣራት ቆፍረው ሲያወጡት ያልጠበቁትን ነገር ያገኛሉ እሱም የወርቅ ሳንቲሞች ናቸው ሳንቲሞቹ በአጠቃላይ 1427 ሲሆኑ ተመራማሪዎቹ ሳንቲሞቹ ገና በ1847 አካባቢ የተሰሩ እንደሆኑ ይናገራሉ በዚህም የተነሳ እነዚህን ሳንቲሞች የአሜሪካ ሙዚየም በ10 ሚሊዮን ዶላር ወይንም በእኛ ገንዘብ ከ500 ሚሊዮን ብር በሚበልጥ ገንዘብ ገዝቷቸዋል ጥንዶቹ ለምን ስማቸው ሆነ መኖሪያቸው እንዳይጠቀስ እንደፈለጉ ሲጠየቁ ሰዎች ይህንን ከሰሙ ያሉበትን መኖሪያ እንደሚወሩና ለደህንነታቸው ስጋት እንደሚሆኑ በማሰብ እንደሆነ ተናግረዋል ታዲያ እነዚህ ጥንዶች በአንድ ቅጽበት ብቻ ወደ ሚሊዮነርነት መቀየር ችለዋል አራተኛ ቦትልገር ውስኪ በጥንት ዘመን ሀገራት ከሚወዳደሩባቸው ነገሮች አንዱ የሚሰሯቸው ውድ መጠጦች ናቸው ታዲያ በድሮ ጊዜ ይሰሩ የነበሩ መጠጦች በዚህ ጊዜ የሚሸጡባቸው ዋጋ ምናልባት ከከበሩ ማዕድናት ጭምር እየበለጡና ውድ ናቸው ብዙዎችም በጥንት ጊዜ ይሸጡ የነበሩ መጠጦችን ጠርሙስ በማስቀመጥ እንደ ቅርስነት ያስጎበኟቸዋል ዛሬ በጥንት ዘመን ይመረቱ የነበሩና ውድ የተባሉ መጠጦች ሳይታሰቡ በቤታቸው ውስጥ ያገኙትን ጥንዶች ላስቃኛቸው ጥንዶቹ ኒክ ድራመንድና ፓትሪክ ባከር ይባላሉ እነዚህ ጥንዶች ከተጋቡ በኋላ ኒውዮርክ አካባቢ በ1915 እየተሰራ ቤት ገዝተው ለመኖር ወደዛው ያመራሉ ታዲያ ጥንዶቹ መኖር ከጀመሩ ብዙም ሳይቆዩ ቤታቸውን በማደስ ላይ ሳሉ በውጭ የቤተኛው ክፍል እየተደበቁ 10 የውስኪ ጠርሙሶችን ያገኛሉ በወረቀት የተጠቀለሉት እነዚህ ውስኪዎች ከመቶ ዓመት በላይ የሚያስቆጠሩ ናቸው በድሮ ጊዜ የቤቱ ባለቤት ካውንት አዶልፍ የተባለ ጀርመናዊ ሲሆን እሱም በወቅቱ በአካባቢው ሰዎች ሚስጥራዊ ሰው እየተባለ ይጠራ እንደነበር ይነገራል ከሞተ በኋላም ቤቱ ተዘግቶ ጥንዶቹ እስኪገዙት ድረስ እየኖረበት ማንም የለም ታዲያ ጥንዶቹ 10 ውስኪዎችን ካገኙ በኋላ ቤት ውስጥ ባደረጉት አሰሳ ከ66 የሚበልጡ ውስኪዎችን በድጋሚ ማግኘት ችለዋል አንዳንዶቹ ውስኪዎች ከእድሜያቸው አንጻር ተነው ጎድለዋል አንዳንዶቹም ሙሉ ሆነው ተገኝተዋል ታዲያ ለእነዚህ ጥንዶች ለእያንዳንዶቹ መጠጦች 1000 ዶላር ተከፍሏቸዋል ሰዎችም በወቅቱ የነበረው ውስኪ ጣም ምን እንደሚመስል ለመቅመስ ፍላጎታቸው ከፍተኛ በመሆኑ ውስኪዎቹን ተሻምተው ገዝተዋቸዋል
سوستنيا پابلو اسكوبار سيف پابلو اسكوبارن بزوت چاچو بدن بادرگاچو تاو قطال لاچو مراچ اللاي كتفت رو حابتا من ناس فري ونجلنيو چوست سمو باك ادامي نت يسفرت لك ازاز زواواري نبر اسكوبار بنبر بت باسرازتين زت انا وچو عمتا مهرت كهاجرو كولومبيا منگست بلاي حابتنا وتادرو چينو بروت من الباتم بوقتو كسلاسا بيليان دولار بلاي حابتن يميان كساكس اندن بري تامنال تاديا بانكو چين يمي تاكمو يهجزوف بال حابت بزو برون بمدبك يتاوكال بزيهم سووچ اهون درس السينو رباچو ينبرو بيتو چين يكو فرالو تاديا اسكوبار باسرازتين زت انا سوست بكولومبيا نا اميريكا پوليسوچ يتغدل سيهون يغن باچو سمت متو بيتو چين چمرو مولو حابتون يكولومبيا منگستو ورسوتال اسكوبار كالوت كنتو بيتوش مكاكل بميامي دسيت لا يغن بو بيت وان ننيو سيهون بيتوم اسكوبار كموتا بوهالا اندي فرس توسنو بكونستراكشن سراتنيو چي فرسال تاديا سراتنيو چو بما فرس لي سالو يال تبكوتن نگر كمتا تبيا كفلو سريا گنيالو اسوم اسكوبار ود نگرو چين يدبك باچو التبلو يميتامن كتن كارا برت يتسرا كازنا نو يهنن كازنا سراتنيو چو كاگنيو بوهالا يكولومبيا منگست يورسو سيهون اهون درس گن بوستو من اندال التاوكم بزوچ يه كازنا بركاتا دايمندنا ورقوچ اندتا گنيوبت يناگرالو يتقروت دگمو 762500 دولار كازنا وست تگينتوال سيلو يكراكرالو برگت يتگنيون نگر گن منگست يفا مادرگ الفلگم بزيهم ميستر هونو قرتوال ሁለተኛ ዶር ስቶፕ ስታቹ ምድር ላይ ትልልቅ ቅርሶች ከሚባሉት ውስጥ ቅርጻ ቅርጾች ዋነኞቹ ናቸው። ታዲያ ከበርካታ መቶ አመታት በፊት የተሰሩ ቅርጻ ቅርጾች አንዳንዴ ሳይታሰቡ በሰዎች መኖሪያ ቤት ውስጥ ተቀምጠው ይገኛሉ። በዚህም ያገኙአቸው ሰዎች ወደ ሚሊየነርነት ይቀየራሉ። ዛሬም በቅጽበት ሰዎችን ወደ ሚሊየነርነት እየቀየረውን የጆን ጎርደን ሐውልት ላስቃኛችሁ። ይህ የምትመለከቱት ሐውልት አዲስ ቢመስልም ከ300 አመታት በላይ እድሜ ያለውና ገና በ 1720 በውቁ ፈረንሳዊ አርቲስት ኤደን ቦቻርዶን የተሰራ ነው። ሐውልቱ የተሰራው ለታዋቂው ትውልድ ስኮትላንድ የእንግሊዝ ነጋዴ ጆን ጎርደን ነበር። ታዲያ ቅርጹ በሀገር እንግሊዝ ብዙ ዘመናትን ያሳለፈ ቢሆንም በአንድ ወቅት እንደጠፋና ሙሉ በሙሉ እንደፈራረሰ ይታመን ነበር። በዚህም ሐውልቱ ከተረሳ ዘመናትን ያስቆጥራል። በአንድ ወቅት ግን ተመራማሪዎች በጆን ጎርደን ትውልድ መንደር ኢንቨር ጎርደን ውስጥ በመዘዋወር ላይ ሳሉ አንድ ቤት መግቢያ በር ላይ አንድ ቅርጽ ተቀምጦ ይመለከታሉ። ቤቱ ሊፈርስ በመዘገጃጅ ላይ የነበረ ሲሆን ተመራማሪዎቹ ሐውልቱን ተጠራጥረው ለመንግስት ሪፖርት ያደርጋሉ። የቅርስ ሙያተኞችም ሐውልቱ ላይ ባደረጉት ፍተሻ በሚያስገርም መልኩ 300 አመታትን እንዳስቆጠረና እንደጠፋ ይታመን የነበረው የጆን ጎርደን ሐውልት እንደሆነ ይናገራሉ። በምን ምክንያት ወደ ቦታው እንደመጣ እንኳን የሚያውቁት ነገር የለም። በዚህም ይህ ሐውልት ዋጋው ሲተመን ከ1.4 ሚሊዮን ዶላር እንደሚበልጥ ተናግረዋል። ሰዎቹም በአንድ ቀን በአንድ ቅጽበት ብቻ ወደ ሚሊዮነርነት ተሸጋግረዋል። አንደኛ ኢንሄሪትድ ሱፐርካር የድሮ መኪኖች አሁን አሁን በበርካታ ሚሊዮነሮች የሚፈለጉና ሚሊዮን ዶላሮችን የሚያወጡ ናቸው። የጥንትና ጥሩ ገጽታ ያላቸው መኪኖች በቅርብ ካለመገኘታቸው የተነሳ የብዙዎችን ቀልብ የመሳብ አቅም አላቸው። ታዲያ ዛሬ አንዲት ወጣትን ወደ ሀብት ማማ የወሰደች መኪና ላስቃኛችሁ። ኤሪጅን ትባላለች። በሀገር አሜሪካ የምትኖር ሲሆን በአንድ ወቅት ለዘመናት ተቆልፎ ወደ ኖረው የአያቷ መኖሪያ ቤት በመሄድ የድሮ እቃዎችን ፎቶ አንስታ ኢንተርኔት ላይ ትለጥፋለች። ታዲያ ፎቶ ካነሳቻቸው ነገሮች አንዱ የአያቷ ጋራጅ ውስጥ የሚገኙ መኪኖችና ሌሎች ቁሳቁሶች ይገኙበታል። በወቅቱ ጂን ስለ መኪና ብዙም እውቀት ስላልነበራት ከፊት ለፊቷ ለቆሙት መኪኖች ብዙም ትኩረት አልሰጠቻቸውም። ነገር ግን ኢንተርኔት ላይ ፎቶዎችን ካዩ ሰዎች መካከል የተወሰኑት ለጂን ጋራጅ ውስጥ ያነሳቻት አንዲት መኪና ላምበርጊኒ ኮንታጅ እንደሆነችና ምድር ላይ በ1980 የተመረቱት የዚህ መኪና ሞዴሎች ከአንድ ሺህ እንደማይበልጡ በአሁኑ ገበያም መኪኖቹ ከግማሽ ሚሊዮን ዶላር በላይ እየተሸጡ እንደሚገኙ ይነግሯታል። እሷ እንደምትለው ይህንን ሁሉ ዘመን ሲኖሩ አያቷ የዚህ አይነት መኪኖች እንዳሏት እንደማያውቁና አንድም ቀን እንዳልነገረቻቸው ትናገራለች። ይህችን ቅንጡ መኪናም ተደራድራ በ800,000 ዶላር ሸጣታለች። ጋራጅ ውስጥ የተገኘችው ይህች ላምበርጊኒ ብቻ ሳትሆን ቅንጡ የሆኑ ፌራሪን ጨምሮ ሌሎች ሁለት መኪኖችም ተገኝተዋል። በዚህም ልጅቷን ወደ ሚሊዮነርነት ቀይረዋታል። እናንተስ በምትኖርበት አካባቢ የዚህ አይነት ነገር ያጋጠማቸው ሰዎችን ያያችሁ ስንቶቻችሁ ናችሁ?
ውድ የዜና አዲስ ተከታታዮች ለዛሬው ያስኩላችሁ ቪዲዮ በዚሁ ተጠናቀቀ። በድጋሜ ወደዚህ ቻናል አዲስ ከመጣችሁ ሰብስክራይብ በማድረግ የዜና አዲስ ቤተሰሞን ትችላላችሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ዜና አዲስ ሁሌም አዲስ።